በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ታኅሳስ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ታኅሳስ 11 በዚች ቀን የግብጽ ደቡብ ከሆነ ከመጽላ አውራጃ ከሬስ ከተማ ሰዎች ወገን የሆነ የቅዱስ አባት አባ በኪሞስ አረፈ። እርሱም የአባቱን በጎች የሚጠብቅ ነበር። እድሜውም 12 ዓመት ሲሆነው ከእግዚአብሔር የታዘዘ መልአክ በጎልማሳ አምሳል ተገለጠለትና በእንግድነት በአንድነት ሂደን እንመንኩስ ዘንድ ትሻለህን? አለው። እርሱም አዎን አለ። ሁለቱም ተስማምተው ወደ አስቄጥስ ገዳም በአንድነት ተጓዙ። 3 አረጋውያን መነኮሳትንም አገኙ። አባ በኪሞስም ከእነርሱ ጋር 24 ዓመታትን ኖረ። ከዚህም በኋላ አባ በኪሞስ ከዚያ ተነስቶ የሶስት ቀን ጎዳና ያህል ተጓዘና ሩቅ ወደ ሆነ በረሃ ውስጥ ገባ። ሰይጣናትን በሬዎችና በዘንዶች አምሳል ሆነው መጡበት። ሊነክሱትም አፋቸውን ከፍተው ከበቡት። እርሱ ግን ያጋንንትን ሐሳብ አወቀ፣ በእግዚአብሔርም ኃይል እፍ አለባቸው። በዚያን ጊዜ ተበተኑ። እርሱም ወንዝ አገኘ። 7 ቀን እየጾመ በዚያ 3 ዓመት ኖረ። በሱባኤው መጨረሻ በመሐልቹ ተምር ሞልቶ ያንን ይመገባል፣ ውሃም በጥቂቱ ይጠጣል። 2400 ጊዜ በሌሊት እንዲሁም በቀን 2400 ጊዜ አቡነ ዘበሰማያትን ይጸልያል። ከዚህም በኋላ 40 ቀን እየጾመ 24 ዓመታት ያህል ኖረ። 40ውንም ቀን ሲፈጸም አንድ ጊዜ ይበላል። ከዚህም በኋላ አንድ ጊዜ ቆዳው ከአጥንቶቹ ጋር እስኪጣበቅ 80 ቀን ጾመ። በዚያን ጊዜ የእግዚአብሔር መልአክ ይበላ ይጠጣ ዘንድ እንጀራና ውሃን አመጣለት። ያም ውሃና እንጀራ ሳያልቅ እስካረፈ ድረስ ብዙ ዓመታት ኖረ። ፈጣሪ እግዚአብሔርም በሌሊት ራእይ ተገልጦ ወደ አገሩ እንዲመለስ አዘዘው። በዚያን ጊዜም ተነስቶ ሄደ። ወደ አገሩም ደርሶ በዚያ ታናሽ ማደሪያ ጎጆ ሰርቶ በውስጡ ብቻውን የሚኖር ሆነ። ወደ እርሱም ለሚመጣ ሁሉ መጠጊያና ወደብ በጎ አለኝታም ሆነ። ሰዎችም ሁሉ በትምህርት እየተጽናኑ ኖሩ። ንጹሕ በሆነ አምልኮቱ በትሩፋትና በተጋድሎ መንፈሳዊ ቅናትን ይቀኑበት ነበር። በአንዲት ዕለትም ከእግዚአብሔር የታዘዘ መልአክ ተሸክሞ ወደ ኤፍራጥስ ምድር አደረሰው። የዚያን አገር ሰዎች በመተላለፍ ከእውነተኛ ሃይማኖት ወጥተው ነበርና ሁሉንም ወደ ቀናች ሃይማኖትና ወደ በጎ ምግባር መለሳቸው። ከዚያም ወደ ቦታው ተመለሰ። አንድ ጊዜም ሸጦ ምግቡን ያገኝ ዘንድ አገልግሎችን ተሸክሞ ወደ ከተማ ሲሄድ በጎዳና ላይ ደክሞት አገልግሎቹን አስቀምጦ ጥቂት ያርፍ ዘንድ ተቀመጠ። በዛን ጊዜ ከአገልግሎቹ ጋር የእግዚአብሔር ኃይል ተሸክሞ ወደ ሚሻው ቦታ ደረሰ። በዚያንም ወቅት አባ ሲኖዳ ከፍተኛ የእንቁ ባህሪ ምሰሶ በረሃ እያየና ይህ ታላቅ ምሰሶ ምንድን ነው ብሎ ደነገጠ። የእግዚአብሔር መልአክ ተገልጦ ይህ አባ በኪሞስ ነው አለው። አባ ሲኖዳም ወዲያውኑ ተነስቶ ወደ አባ በኪሞስ ሀገር እስቲደርስ በእግሩ ተጓዘ። ከዚያችም ቀን በፊት ከቶ አላየውም ነበር። በተገናኙም ጊዜ እርስ በርሳቸው ሰላምታ ተሰጣጡ። አባ በኪሞስም ወጥ ሊያበስል በወደደ ጊዜ
አባ ሲኖዳንም ይቺንን ስራ ያዛትና ሄደው ሀቀርተህ መልተህ አምጣልኝ አለው። በዚያንም ጊዜ አባ ሲኖዳ ተነሳና ያቺንን ስራ ተሸከማት። ውሃውንም ቀርቶ መልቶ አመጣለት። ወጡንም ፈልቶና በስሎ አገኘው። በዚያንም ጊዜ አባ በኪሞስ መሆኑን አወቀ። ከእርሱም ጋር ሰላምታን ደገመ። እጅ በመነሳሳትም ሰላም ተባባሉ። ከዚህም በኋላ አባ ሲኖዳ ስለ እርሱ ያልየውን ራእይ ነገረው። በእርሱም ዘንድ ጥቂት ቀኖች ኖረ። ዳግመኛም በአንዲት ቀን በአንድነት ሲጓዙ የሞተ ሰው ራስ አገኙ። አባ ሲኖዳም በበትሩ ነቅነቅ አደረገውና ሞት ሆይ ያየኸውን ትነግረንና ታስረዳን ዘንድ ተነሳ አለው። በዚያን ጊዜ ነፍሱ ወደ አጽሙ ተመልሳ ሥጋ ለብሳ ተነሳና ሰገደላቸው። በሲኦል የሚሠራውን ሁሉ በየወገናቸውም በውስጡ የሚሰቃዩትን እርሱም አረማዊ እንደሆነ ነገራቸው። እንዲህም አለ፣ ክብር ይግባውና በጌታ ኢየሱስ ክርስቶስ ስም ያመኑ ትእዛዙን ግን ያልጠበቁ በአሕዛብ ሥራና በአረማውያን ርኩሰት የኖሩ ከእኛ በታች የሚኖሩ ክርስቲያኖች አሉ አለ። ቅዱሳንም ተመልሰ ተኛ አሉት። ወዲያውኑ እንደ ቀድሞ ሆነ። ከዚህም በኋላ አባ ሲኖዳ ቅዱስ በኪሞስን ተሰናብቶ ወደ ቦታው ተመለሰ። እረፍቱም በቀረበ ጊዜ ቅዱስ አባ በኪሞስ አገልጋዩን ጠርቶ በኖረበት ቦታ ሥጋውን እንዲቀብር አዘዘው። ከዚህም በኋላ በሆድ ዝማ ሕመም ጥቂት ታመመ። ቅዱሳንን በአንድነት ወደ እርሱ ሲመጡ አያቸው። በዚያንም ጊዜ ነፍሱን በእግዚአብሔር እጅ ሰጠ። መላእክት ወደ ኢየሩሳሌም ሰማያት እስካደረሷት እያመሰግኑና እየዘመሩ አሳረጓት። መላ ዕድሜውም 70 ዓመት ሆነ። 12 ዓመት በዓለም ውስጥ 58 ዓመት በምንኩስና ሥራ ኖረ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚች ቀን የኤጲስቆጶሱ በርተሎሜዎስና የሰማዕቱ በጥላን መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን።